ተመልካቾቻችን አሁን ከግሸን ደብረ ከርቤ በቅርብ ርቀት ተለያየን ከሚባል ወንዝ ጋር ደርሰናል። እንግዲህ በተለያየን ወንዝ ላይ ከ150 እስከ 200 ሜትር ርቀት ያለው ረጅም ድልድይ ተሰርቷል ማለት ነው። ይህ ድልድይ እንግዲህ ከዚህ በፊት ምዕመናን ይህን ወንዝ በእግራቸው አቋርጠው ነበር የሚሻገሩት። አሁን በዚህ ድልድይ በቀላሉ መሻገር ይቻላል ማለት ነው። እንግዲህ ከዚህ ከረጅሙ ድልድይ ማዶ የግሸን ደብረ ከርቤ ተጣጥን መውጣት እንደምንችል ማለት ነው። ሰላም ቆይ ባለው የሚቆጣጥ ዞን ምርት ይወርዳ ጉልጉታ ከተማ ይባላል። ያው በመት አንድ ጊዜ የሚከበረውን የግሸን ደብረ ከርቤ ክብረ በዓል ለማክበር እዚህ በማህበር ተናግረን እዚህ መጥተናል። ከዛ ገጣሚ ደግሞ የእናንተን አጋጣሚ ማግኘቴ ደግሞ እጅግ በጣም ደስተኛ ነኝ። በዚህም ደግሞ ፕሮግራማቸው የድጋፊ ነን። የበረከት ስማ ሁሉም ውጣ ወረድም ቢኖረውም ይህንን አምነን ሁላችንም አንድ ክርስቲያን የስለመጠን ባለፈው አመት መተናል በተመሳሳይ ሁኔታ ባለፈው አመት ትንሽ ድልድዮች ተሰብረ መንገዶችን ወጥተው ነበራቸው። እነሱ ደግሞ በሚገርም ሁኔታ ድልድዩ ማለቁ እጅግ ተሰብረ ያለው ከነበረ ባለፈው አመት ትንሽ የቀነሰ ነገር የሚታየው ይሄ ነው። እንግዲህ ለወደ መንገዱ የሚቀጥለው ነው። ከዚህ በኋላ ተራክሎ አሁን ከግሸን ተራራ ጥግ ላይ ደርሰናል። እንግዲህ ላይን ኮምባንስ ከግሸን ተራራ ድረስ ጫካሉ ካለው እንግዲህ በርካታ የእምነት ተከታዮች ወደ ግሸን ተራራ ላይ ለመውጣት እዚህ ጥግ ደርሰዋል። ከቀን ስጥጣቢ ላይን የደረሱ ሰዎች አሁን ግሸን ተራራ መድረስ አልቻሉ ማለት ነው። እንደምትመለከቱት ከመንገዱ አስቸጋሪነት የተነሳ አንድ ከባድ መኪና በመገለጡ ምስሎች ላይ የከፋ ጉዳት ባይደርስም ነገር ግን የመንገዱ ተዘግቶ ለረጅም ሰዓታት ለትራፊክ መጨናነቅና ሰዎች መጉላላት ችግር ተዳርጓል። ግሸን ደብረ ከርቤን ልዩ ከሚያደርጋት ነገር አንዱ አጠቃላይ ግሸን ደብረ ከርቤ የመስቀል ቅርጽ ያለው ተራራ መሆኑ ነው። እንግዲህ የግሸን ደብረ ከርቤን ተራራ በመስቀል በተፈጥሮ ተራራ መሆኑ ለማረጋገጥ ደግሞ በግሸን ካሉት አምስት አብያተ ክርስቲያናት አንዱ ወደ ቅዱስ ሚካኤል ቤተክርስቲያን መጓዝ ግድ ይላል። አሁን ትምህርቱት በርካታ ክርስቲያኖች የሚሄዱት ወደ ቅዱስ ሚካኤል ቤተክርስቲያን ነው። ምክንያቱም ቅዱስ ሚካኤል ቤተክርስቲያን ልዩ ነው። የግሸን ተራራ በትክክልም በመስቀል ቅርጽ የተሰራ ተራራ ስለመሆኑ በትክክል ማየት የሚመችል መሆኑ በርካታ ሰዎች
ሰዎች ወደዛ እየሄዱ ይገኛሉ ማለት ነው። ባላለው የመጣው ክርል መንዛካዊ ነው። ያው የመጣው ከዛ 5 ዓመት በፊትም ዛሬ 5ኛ ጊዜ ነው መጥቼ ነበር እና ቦታው በጣም ደስ የሚል ነው። የህዝቡ ቁጥር ሲታይም ተላይ መንገዱ ራሱ በጣም የሚገርም መንገድ ነው። በጣም ደስ ብሎኛል ከመጠመር እና በዚህ ምክንያት ብዙም ጊዜ እዚህ ቦታ ልጅ ቦታ መጥቼ ፕሮግራም ነው መጣው አስገድደት ማለት ነው። በእውነት እኔ ይሄን ደብረ ከርቤን ብዙም ጊዜ በታሪክ ነበር መጀመሪያ ማቀው ማለት መስቀል መስቀል ያጣኑር ሲል መጣፉ ሱናም በበይ ነው መጀመሪያ ተደረጋውት። ከዛ ያካቢ ሰው ሲካቢ ሲመጣ ብጅነቴ ማን ነው ሰማ ነበር እና አንን ከትዬ ወደ ሲመጣ ቦታ አቀማመጡ በጣም የሚገርም ነው። በቃ ህዝቡም ባለው ፍቅር የዚህ ቦታው ፍቅር በጣም ደስ የሚለኝ ነው። በቃ አመት አመት እንዳቀልም ያደርገኝ ነው ዘኛው ማለት ነው። ህዝቡ በጣም ፍቅር ያለው ህዝብ ነው። በዛ ላይ ቦታው ስታይ ወንዱ ራሱ ስታይ በጣም ደስ የሚል ነው። ሁለተኛ ደረጃ ደግሞ ጌታችን ኢየሱስ ክርስቶስ መስቀሉ ራሱ እዚህ ቦታ ይገኘቱ ኢትዮጵያ ለዓለም ራሱ ምንጭ ነው ማለት ይችላል። በጣም ደስ የሚል ቦታ ነው። በሌላም እየተጣጣው በቱሪዝም ብታየው በጣም ደስ የሚል ቦታ ነው ብዬ ነው የምገምተው። ስሜ አርያስ ስላሴ ይችላል ይባላል። የመጣሁት ከደብረ ብርሃን ነው። ዘጻት መንታይ ጉዞ ነው። ፈሳይ ጉዞ ጥሩ ነው። ፈሳማራይም የሃይማኖታዊ ጉዳዩም በጣም ደስ የሚል ነው። አዛማቸው ማንም ያለው እንትን ተከራን ማይቻላል ከሁሉም ማለት በጣም የተመረጠና የተቀደሰ ቦታ ሆኖ ሁለተኛ ቦታው መስቀለኛ ሆኖ በሶስተኛ ደረጃ ደግሞ ቦታው አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ማዕድ መስቀል በዚህ ቦታ ላይ መኖሩ ለየት ያደርገዋል። ከዛም በተጨማሪ በዚህ ይህን በዓል ለመታደም የሚመጣው ማህበረሰብ እጅግ በጣም ብዙና ቁጥራቸው ብዙ ስለሆነ ያ ራሱ ለየት የሚያደርገው አንዱ ነው። ከወለጋ ነው ከጉልሶ ለመጣሁት ስመጣ እንደዚህ አንተብን እዚህ አካባቢ እንዳብይታ ነበር እና ባዶ ነበር። እዚህ አቅላል ነበር መጀመሪያ ስመጣ። አሁን ገና ተመልሼ ስመጣ ደግሞ ሁሉም ቤት ነው ያገኘሁት። አድጎ ተምጣው ደስ ብሎኝ አገኘሁት። ወጣቶቹ አብዛኛው ተደራይተው ማህበረሰቡ ተደራይተው ህዝቡ ቢካን እንደኖር ካሙቲን ጉዱ አብዛኞቹ ህጻናትም እንደንት እንዳይሉ እንዳይጎዱ በስርዓት ወጣቶች አስተባብረው ነው መንገዱ በስርዓት ህዝቡ ራሱን ችሎ እንዲሄድ የሚያደርጉት። የጉዞ ማህበር አለ። የጉዞ ማህበር የሚያደርገው ዋናው ታም ምንድን ነው? አቅመ ደካሞችን መርዳት፣ ማገዝ፣ ስርዓት ማስያዝ፣ የቤተክርስቲያን ህግና ስርዓትን ማስከበር፣ ቦታዎች ላይ ጠባብ አሁን እንደምናያቸው ከእመቤታችን ቅድስት ድንግል ማርያም ቤተክርስቲያን ወደ ቅዱስ ሚካኤል ቤተክርስቲያን ለመሄድ ያለው መንገድ ጠባብ ነው። ከዛም በተጨማሪ ከእመቤታችን ቅድስት ድንግል ማርያም ወደ ገብርኤል ነው ወደ ኡራኤል ቤተክርስቲያን ለመሄድ ያለው መንገድ ጠባብ ነው። ስለዚህ ካለው ከህዝብ ቁጥር አንጻር መንገዱን በቅደም ተከተል ምንም ሁሉም ሰው ሁሉ እንዲሄድ በስርዓት እንዲሄድ ማስተካከል ይኖርብናል። ስለዚህ የደብረሃን ማህበር የደብረሃን ተጓዦች ብቻ ሳይሆን ያንዳንዱ ከተለያየ ቦታ የሚመጡ ከአዲስ አበባም ከደሴም ከጎንደርም ከተለያየ ቦታ የሚመጡ የመንፈሳዊ ተጓዦች በማህበርተኞች እነሱ ያንዳንዱ ታዲያት ይዛሉ ማለት ነው። እንግዲህ ቁናስና መዘምራን እያቀረቡ ነው። የተለያዩ ያገዙ
ቆይታ ከአማራ ልደምላችሁ። ጀነ ግዚ ታግሻን ተራላ የግሻ ማማታው ይባላል። አሁን እንደምትመረከቱት ሁሉም አጣጫዎች ተፈትምጣት ነው የተፈተምገኘው በጣም ከተዘ ነው ዘንድሮ በግሻ አጣጥሊ ተደምገኘው ያፍራት ልጅን በጣ እዚህ ባላ ክብር የተሰጣችሁ መልካቆይ ነው ማርያም ለኔ በቃላት አልገልጸውም። ደሞ የመጣሁበት ጊዜም ዘመኑን ማላሳውስም ነፍስ ካወቅ ጀምሮ እዚህም ኩታብር ካለ ጀምሮ በግሬም በመኪናም በቅሎም ስመጣ ነውተና ከ15 አመት ላይ ነው እዚህ መጣሁ የጀመርኩት ማለት ነውና ሁሉ ጊዜ ደስተኛ ልጅሽም ይሸለም ስንመጣ ኢትዮጵያ ሁሉ ኢየሩሳሌም እንደሄደ ነው መቆጣውና ኢየሩሳሌም እንደረገጠ ነው መቆጣው ቃጣኒው ላይ ቆሜ መስቀሉን እንዳገኘሁት ሮም ደሞ ያለኝ ሁሉ ጊዜ ዘንድሮ ይባላል ዘንድሮው ግን መቼም ነበር ይለል ህዝብ ነው ያለው ወልደ ማርያም ደግልት ይባላል። ይሄ አማራ ክልል ሬዲዮ ቴሌቪዥን ጣቢያ ሁሉ ጊዜ አሁን ባይኔ ምናፍቀው በጆሮ መስማት ፈልገው ብዙ ነገር ያደርግ ያለ ነገር ነው። ይሄን ነገር ተራራ ሳላይ ስለቆየው እድሜም ደሞ ስለደረሰ ይሄን ቦታ ማለት የጌታ ኢየሱስ ክርስቶስ ግማደ መስሎት ተመተበት የብረተሰብን ለማየት ከፍተኛ ጉጉት ነበር። በአጋጣሚ ወንድሞ መጥጪ አይቻለሁ በማያየው ለማየት ያለው እና ስለዚህ እጅግ ደስ የሚያሰኝ በእውነቱ ምን ልንደም አቋል እንግዲህ ቋንቋ ያነሽ እንዳለው ቋንቋ ያነሽ ብሎ ዘመረው እንዳመጣከረው ሁሉ ጌታ ኢየሱስ ክርስቶስ ግማደ መስቀል የተቀመጠበት ቦታ ማየትና ይሄ ሁሉ ህዝብ ደግሞ በጣም ተባብሮ በአንድ ነገር ምንም ጸጥታ በሌለበት ያ ሁሉ መኪና ያ ሁሉ ጉዞ ይሄን ሁሉ ነገር ግን በእውነት ተሰርቶ ማየት ይሄ ለኔ ታላቅ ጸጋ ነው። ከሰንተን ሲያይ የሆነ መዝሙር ይጠብቀናል ትንሽ። አዎ ያለሁት ሰው ላይ ነው ያለሁት መሬታችን ላይ ያለሁት ቋንቋ የነሽ ድንግል መግባቢያዬ መልስ የማገኝብሽ ከጌታዬ መልስ የማገኝብሽ ከጌታዬ ባንቺ ቀረብ ያለው ከአምላኬ ፊት ቤቴ ሞልቶልኛል በበረከት ቤቴ ሞልቶልኛል በበረከት። አንድ ጊዜ የታመምኩ ጊዜ ለሁለት አመት አልመጣሁም ነበር። ዛሬ ደግሞ ከዚህ ጋር ሰምጣው እጅግ በጣም ደስ ብሎኝ ስሜ ባኑ ለገሰ ባላለ የመጣው ከአዲስ አበባ ነው። ለመጀመሪያ ጊዜ ነው የመጣው። በጣም የበረከት ህዝብ ነው ያለው። በጣም የሚያምር ክርስቲያናችን በእኔ ኦርቶዶክስነት ለኔ ማለት ነው በጣም ደስ የሚለኝ እዚህ ሁሉ ነጭ ለብሶ በጣም የሚያምር ነገር ያለው እግዚአብሔርን ያመሰገነ እግዚአብሔርን ያከበረ
ከእግዚአብሔር ጋር ምንፈልገው ነው የሚን ምንፈልገው ነገር የለመነ እግዚአብሔርም ይሸናብም ማታግልን ነገር ይላል ለመናችንን ተንተቀበለ ለሁሉ የታመመ የተሰደደ በእግዚአብሔር ስም እንን ጸሎት አደርጋለሁ ብዙ በጣም ገርም ነገር አርካሚ ነው ግን እንደርካሚነቱ ደግሞ በጣት ይሰጣል በዛ ላይ የመንገዱ የህዝብ አንድ ላይ ፍቅር ማግኘት በጣም የሚያምር ነገር ህዝብ አንድ ነው የሚሆነው በቤርንበት አሁን ባረፍንበት ቦታ ላይ ሁሉ ህዝብ አንድ ሆኖ ብሎናል እንደ ተቀበልነቱ በጣም ያምራል በጣም ያስደስታል ስሜት ቢተባለው የመጣው ከቲ ለምጣውት እና ዲስ መጣ ባዲስ እንደሁለት ባዲስ ለተወለደ ፈጥሮ ምክንያቱም ለምቤታችንና ለግሽን ብረክብ ልዩኑን ማገኘ በቃ እኔ ግሽን ተራራ ላይ ሰውጣ ምን ጊዜም በቃ ደግም እንደተወለደ ፈጥሮ ጋሎ በላይ ባላለው ከመስራቆ ለጋኔ መጣው አሁን የምሰማጣ አላስተኛ ጊዜ ነው አሁን ግዴ ቢጀማርያም ዘንድሮ ዝባ ይቻላል እንደዛሬ በዛ ዝባ ይቻላል በጣም ልዩ ነው በጣም ደስ ብሎኛል ታየን ወንድሰን ደቡብ ነው ቤንች ማሪዞን ሚኒስትራዳ ደቡብ ባንክ ስላሴ ደቡብ ጉዝ ማረል ተሳቢ እና ዘንድሮ መምጣቱ ወደ አስተኛ ጊዜ ነው አትር ዞን መጣችን ነው እዚህ በመምጣት ጊዜ በሆነ ምንም ከማንም በላይ በጣም ጥሩ እንዳልን ያየነው ዘንድሮ በዘንድሮ ባንክ ደግሞ ከምንም በላይ ከፍተኛ ሆነ ህዝብ የበዛበት ያለውና በጣም ቆንጆ ነው ደስ የሚል ነው ስሚያ ወድማ ሲባል የመጣው ከሽሬ እንደስላሴ የመንፈሳዊ ጉዞ ማለት ነው ግሽ ላይ ከምንም በላይ ደስ ብሎኝ ለአሁን የመጣው ለ12 አመት ያህል ነው ከ12 አመት ውስጥ ካየኋቸው ጊዜ ግን የነበረውና ካለው የመጨረሻ ውስጥን ደስ ብሎት የምታሳልፍበት ከመሆኑም በላይ ህዝቡ ይሄን ነው ልትለው የማችለው ልታየት የሚችል ህዝብ ለመጀመሪያ ጊዜ ላይ ያቀረመኝ ይህን ያህል ነበር አዲስ አበባ መጣሁ እኔ ስመጣ ቢያንስ 10 አመት በላይ የሆነ ነው በጣም ደስ ብሎኝ ነው ህዝቡ ደግሞ ከሚቀጥለው በዘንድሮ እንደዚህ በስቶ አቅም ለመጀመሪያ ጊዜ እንደዚህ ራስ ቲቪ ራሱ እንደዚህ አገር ላይ በጣም ደስ ብሎኝ ጉዞ በጣም ጥሩ ጉዞ ነበር መጣ ነው በእውነት በጣም ረጅም መንገድ ነው በአራተኛ ቀናችን ለሊቱንም ቀንም ይመጣን ነው የደረሰውና አጋጣሚ እዚህ ዳገቱ ላይ ራሱ መኪናችን ትንሽ ወደ ኋላ ተራቆ ነበር ተራቆ በኋላ ቀጥ ብሎ ነው የቆመው የመቤታችን ታሪክ ነው ቀጥ ብሎ ቆመ ማንንም ሳይጎዳ ሁላችንም በሰላም መኪናችን ሳይወድቅ ምንም ሳይሆን በሰላም እዚህ ደረሰናል እና በጣም ጥሩ በጣም ቆንጆ ነው የሚያስተማና ነው ለማለት ነው ይገዙ አስፈራላለሁ ከዳቢ ሰንደፋን የመጣሁት እዚህ ከደረስኩት ጀምሬ በጣም እግዚአብሔር ይመስገነው በጣም ጥሩ ህዝቡ የንቅል ባህል በጣም ጥሩ ነው እንግዳዎቹ በፖሊስ በኩልም እኛም ደግሞ ፖሊስም ማገዘን እየተባበር ነው ቀንና ሌሊት እየተባበር ነው እናቶች ወንድሞች አባቶች ደግፈን በደንብ እናስተናግድ እያንዳንዳችን እዚህ በምንመጣበት ጊዜ ስለትንሳለን እስከሞት ድረስ እንመጣብለን የሳልናል እኛውን እስከሞት ድረስ ብያለው እና እስከሞት ድረስ ደጅሽን አግጣለሁኝ ለምን ብዙ ታምርና ብዙ ታሪክ ስለደረግሽልኝ እስከሞት ድረስ ደጅሽን አለለይ ብዬ ገባ ስላለ እዛም እያሰባሰብኩኝ ማህበሩን እየመረው ይመጣ እኔ ነኝ አለ ባለው የመጣሁት ያው ደግሞ እዚህ በፊት የተለቱ ታሪክልን ግሽን ከመጣሁ አዲስ ቀስ ብዙ ያመጣሉ ግን ግን እንደበከብ ከመጣው ጀምሮ ያለው ግራማ ግን የዲሽን አካባቢና የዲሽን በጣማምቱ ልዩ ነው አሁን ልንደረደም ሁሉም ሁሉም ስለዚህ ግን እንደኛ ረጂም ግን በግርት ተመጣለ ለግርትም ሰጥም ይዘን ጋር ይለም ምንም ተሆነው ነገር ሁለተኛ ያባቀን ምትመለስበት ቦታ ወንድ ያባ ሴት የሰማን የሆነ የሚመለስበት ሆነ ድረስ ብዙ በረከት አግኝተም ትሄድበትና ይሽን ሁሉም ገጠማት በሚያስተሰብ የተለየ 1100 ነው ሁሌ ደስ ብሎ ይነመለሰ ማዳመስ አለም ታሪክ የሆነ ግን መስሎ ጌታችን መዳንታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ የተሰቀለበት ግማደ መስቀል ስለአለ
ኪዳንም ሰላለው እችን ምድረገጠ ሰላት ሰባት ትውልድ እንዲመር የጠቀሳን የሰማይና ቀንድ እንደሚሆን ኪዳን ስላለ በዚሁ ምክንያት ሌሎች አልተሰሙት ምናን ሁሉ ይዘን እየመጣንች ቦታ እንዲረግ እያደረግን ያለ ነው። ያሱ ዮሐንስ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ የእምነት ቱሪስት ነው። በየአመቱ እየተገኛለው ቁጥሩ ደግሞ ከአመት ወደ አመት እየጨመረ ያለው ከዚህ ጋር ተያይዞ በተለይ ከመሰረተ ልማት አኳያ የሚቀሩት ነገሮች አሉ። መንገዱ ምቹ አይደለም። የንጹህ መጠጥ ውሃ፣ ሌሎች መሰረተ ልማት ችግሮች አሉበት። እነዚህን ከጊዜ ወደ ጊዜ ለማሻሻል ጥረት እየተደረገ ነው። በዓሉ በየአመቱ እያደገ ነው ያለው። የምዕመናን ቁጥር በየአመቱ እየጨመረ ነው። የሚሰራው ፕሮሞሽን ለበዓሉ የሚሰራው የፕሮሞሽን ስራ በየአመቱ እየጨመረ ነው ያለው። በዚህ በኩል ጥሩ ነው። ግን እየተሰራ ያለውን ስራ አቀናጅቶ ለቱሪዝም ግባ በሆነው መልኩ በመምራት አጠቃላይ የሚመጣው ምዕመን ደግሞ የኢኮኖሚ ምንጭ ነው እንዲያገለግል በማድረግ በኩል የተወሰነ ቶች አሉ። እነሱን አቀናጅቶ ይቀናል። ሳሉ እስቲ ራሳችን አስተውቁና ለከተቡት ሲከፈል ሰው ተማሪ መጣውስ ያስራደር ይችላል። ለኔ አዲስ ግነት ይወል ተክስተል ይከፈል በጣም ለመለስ ትንሽ ቲያትር ስንናፍቅ የነበረው መንገድ በአሁኑ ሰዓት በከፊልም ቢሆን ቤቴ በጣም ከምንም በላይ ታላቅ ደስታ ነው። ታላቅ ምስጋና ማለው ደግሞ አሁንም የመንግስት የጀመረው የሰማና በቀጣ ዓመት ደግሞ ይህ ነገር ሁሉ ተስተካክሎ ደካሞች ያለምንም እንቅፋት ቀጥታ መቶችን ተራ እንዲሄዱ ይህን ለማየት በጣምና ከምንም በላይ ይህን ያህል ህዝብ ተሸክፎ ያለምንም ምንከር ትንሽ ህዝብ ተሸክፎ በምናወሳ ብዙ ነገሮች እየተፈጠሩበት ሰዓት ግን በመቤታችን ጠብቃ ይህ ሁሉ ህዝብ ያለምንም ምንከር እዚህ ተሳልፎ መሄዱ የመቤታችንና የጌታችን ኢየሱስ ክርስቶስ ታላቅ ቤታ በጣም እያደነቁና ለመግለጽ አንድ በት በል ከመግለጽ ከአቅባ ይወገኛል። በጣም ከምንም በላይ ደስተኛ ጽጌ ተስፋ ይባላለሁ። የመጣሁት ኮምቦልቻ ከተማ ነው። የኮምቦልቻ ስብሬና በመስመት ተማሪ ነኝ። ከበጣም አሁን ጋር 14 ዓመቴ ነው። ከልጅነታችን ጀምረን ሸንደ በቅርብ እያከያ ይገኛል። ነገር በየቀኑ የሰው መብዛት፣ በየቀኑ ያለው የበዓሉ አከባበር በጣም ደስ የሚልና በጣም ልዩ የሆነ ሁሉም የኢትዮጵያ ህዝብ አንድ የሚሆንበት ግሸን አምባ በጣም በቃ ከሚገባው በላይ እያለን ራሱ የምናፍቅ ቦታ ላይ ቆመን ገና ለአመቱ ሳይሆን ላለንበት ሰዓት ሁሉ የምትናፍቅ ደብር በመሆኗ በጣም ደስ ይለኛልና ግሸን ረክርቤ በጣም ደስ ይለኛለች። በጣም ደስ ይለኛል። በጣም እናመሰግናለን። ማንም ለማን ያለው በሙሉ አራቱም አዘን እንትን ጉድ ጎፈቶ ነው የሚታየው። አንድ ወሽ የለ፣ ምን ነገር የለ። ሰላም ለሀገሩ፣ ሰላም ለረቡዕ ነው እንደው እና ስለዚህ ሀገራችን ኢትዮጵያ ወደፊትም ይህም አንድነታችን ፍቅራችን ጠንቶ እኛ ለማየት ነው በእውነቱ ያለው ነገር ለማየት ማንተ ማንትረዩ ባለ
የጠፍቆ ነገር ነው። ባይ በዘር ባይ ማርስ በጎታ የሚባለው ነገር ሁሉ በዚህ ቦታ ወደ ስለዚህ ያድንዛችንን ፍቅራችን ጠንቶ ኢትዮጵያ በአንድነቷ ቆጣ በማርሷ ጠንታ በወንድማችን ሰላም አማራ ክርስቲያን ባን በዘር በጎሳ ባንከፈፈል አንድነታችን ጠንቶ እንደዚህ ተባበረችና ከፍራን ዘንድሮ በፍቅራችን ከፍላለ ማለት በእውነት እያንዳንዳችን ተባብረን እንድንሰራ በሕያው እግዚአብሔር ስም እጠይቃለሁ። ሁሉም ቦታ ላይ ስመጣ በተለያየ ቦታ ላይ የምትገናኘው ቦታና እዚህ ጋር ተገናኝተ የምታገናኘው ቦታ ላይ በጣም ከፍተኛ ሚና አለው። ይሄ ማለት በፍቅር ተሳስበህና ከሌ ከሌ ላይ የማትልበት ባገኘው ቦታ ተረድተህና ወጥተህ የትም ቦታ ላይ በጉዞ ማህበር ተሳልፎ ከምችለው በላይ እንደወንድምህ የምታሳልፍበት የነቤታችን ግሸን እንደበረ ከርቤ ቦታ ላይ እንደሆነ ተረድቼዋለሁ። ሁላችንም የምንመጣው ከአንድ አካባቢ አይደለም፣ ከተለያየ አካባቢ ነው። ማማ እንደሆነ እንኳን አታውቀውም፣ ግን ሁላችንም በአንድ ፍቅር ነው እዚህ ቦታ ላይ የተገኘ ነው። ለአንድ የተገኘ ነው እና በአንድ ፍቅር ይሄኛውን ሳይበልጥ ይሄ ያኛውን ሳይበልጥ ተሳስበን ተቻችለን እንደፈለግነው በነፃነት እየኖር ያለ ነው እየተስተናገድ ያለ ህዝቡ ይህ ኦሮሞ ነው፣ ይህ አማራ ነው፣ ይህ ትግሬ ነው፣ ይህ ጉራጌ ነው፣ ይህ ትንሳኤ ተሳስቦና ተፈቃዶ ተራራው እየተጋደፈ ሲወጣ ማየው እና በዚህ ለደስታ ገደብ የለውም። ለምን ህዝቡ እንደዚህ ሆኖ ማየት ነው ይህ ደስታ። ከዚህ በላይ እርካታ ምንም የለም። በዚህ በጣም ደስተኞች ነን። በአጠቃላይ ህዝቡ ላይ አካባቢ ይመጣል። አንድ ቦታ ነው የሚያድረው፣ በአንድ ቦታ ነው የሚተኛው፣ በአንድ ቦታ ነው የሚኖረው እና ማህበራዊ ትስስሩ ምንም ከደቡብ ሰሜኑ ከምራቅም የሚመጣው ሰበርስ ተባብቶ ተፋቅቶ ስልክ ተለቶ የምንገናኝ ሁሉ የሚሄድ እና በዓሉ ብቻ ሳይሆን ከህዝብ ከህዝብ ጋር የሚያገናኝ ይሄ ቦታ መንገድ ላይ የደከመ ይሄ እንትና ማንንም ደግፈ ነው የምታወጣው። ብራይ ምታስተባብርም ይሄ እዚህ ነው ግን ያለ ለሁሉ እኩል ምታስተባብራለና ምንድነው ማህበራዊ ትስስሩ እጅግ ያማረና ውብ ነው። ስንገናኝ ሁላችንም ተሳስበን ነው የማናውቀው። ለምሳሌ ዋሻ ጊዮርጊስ ወንደንች ማለት የምንሄድ የማናውቀው እየደገፉ የማያውቁትን እናቶችን የማያውቁት ወንድሞችን እየደገፉ የሚያመጡበት ሁኔታ አለ። ኢቨንቱ ጊዜ ሁሉ የአንዱ ገንዘብን አንስቶ የመስጠት ሁኔታ እነዚህ ነገሮች እርስ በርሳችን እንድንተሳሰብ እንድንፋቀር የሚያደርግ ትልቅ ነገር እንድናደርገው እንዲሁ ይህንን ነገር እንትናችን ይዘን ወደ ቤታችን ብንሄድ ደስ ይለኛል። ይህን መዋረዳችንን ይህን መፈቃቀራችንን ይህን ትትናችንን ወርደን ወደ ምንኖርበት ማህበረሰብ ይህን እንትናችንን ብናደርግ ደስ ይለኛል። ያየሁት በጣም ቆንጆ ነው። ተተለያየን ያለው አስፋልት ገብቶልናል። ስንመጣም ይኸው የህዝብ ብዛት ነው እንጂ መኪናው እንደዚህ ሆነው እኛ ቆንጆ ነው የመጣ ነው ገባ ነውም ቅደም ብለን ነው። አሁን እንግዲህ ስናየው ሁሉም ቆንጆ ነው። በጣም ብዙ ነገሮች ተተካክለዋል። በተለይ ደግሞ እስከ ቆላዲ የምትባላለች መገንጠያ እስከዛ ድረስ አስፋልት ሆኗል። በህይወት ዘመናችን ደግሞ ያየነው ምንድነው ተለያየ ድልድይ ተሰርቷል። ተለያየ ላይ ድልድይ መሰራቱ ጥሩ ነው፣ ግን ደግሞ ታሪካዊነት ደግሞ እዛ አለ። ሁሉም ሰው ግሸን መምጣቱን የሚያውቀው ተለያየ ላይ ወርዶ ስታጠብ ተለያየ ላይ ታሪክ ሲኖር ነው እና በእርግጥ አስፋልት መሰራቱ ደስ ይላል። ዋናው የግሸን ትልቁ መረከት በየትም ይምጣ በየትም እችን መታጠቸው 18 ኪሎ ሜትሯ ናት።
የመቤታችንን በትክክለኛ ያለምንም ጥቅስ ያለምንም መጽሐፍ ቅዱስ ጥቅስ የመቤታችንን አማላጅነቷን እኛም ሆነ ሌሎቹ የሚረዱበት እቻ 18 ኪሎ ሜትር ሆነችና እሷን ደግሞ ትልቅ በተመታስተካል አስፋልቱን ነው አዲስ ምንም አስፋልት ነው ቢስራ እንዳይስራ ለኛ ለግሸን ጓጆች ምንም አይደለም ዋናው ይች ነች። ሌላው ደግሞ የመኪና ማቆሚያ እሱ እንግዲህ ወደፊት ከእግዚአብሔር ጋር እንጠብቃለን። መንገዱ በጣም እየተበላለ መንገዱ ይመስለኛል። ከዚህ በፊት አላችሁ ታላቀው አሁን ላይ ግን ስንመጣ ይወረንበት ቱሪስቶችም ሆነ ማንኛውም ሰው ወደዚህ ለመምጣት መንገድ ያስፈልጋል። ያ መንገድ ደግሞ ማለት ነው ሙሉ ለሙሉ እያለቀ ነው። በውሃና በእንትን እየተያለቀ ነው። መንገዱ ቢሰራና ከዚህ በላይ ሆነ ህዝብም ከዚህ በላይ ሆነ ቱሪስትም ቢሆን ይሄም ገቢ ነው። አንደኛ ነገር ይሄም ለሀገር ገቢ ነው። ለቤተክርስቲያናችን ህዝቡን ምን እናመጣበት ይሄ ነገር መንገድ በመንገድ ደረጃ ማለት ነው በደንብ ቢሰራበት የተሻለ ነገር ይፈጠራል ብዬ አስባለሁ። መቾች ይወደዱ ነው እናቶች ይተንገላሉ ነው ለምሳሌ ከሩቅ ተነጥቶ ይችላሉ። እነዛ እናቶች ብዙ ስቃይ ይደርስባቸዋል። 2 ሰዓትና 3 ሰዓት 10 ሰዓት መጓዝ የጀመሩ እናቶች ደከሙ። መንገድ ላይ እንደው አንድ እናት አስተደገባራ መንገድ ላይ ልትጠራች መንገድ ባለስልጣኖች ይሄን መንገድ ቢያውትና ቢስተካከል እንደኛ ቱሪስቶች መጥተው የሚስቡት ሆቴሎች ምን ነው ይገባል እንደምታዩ ምንም ነገር የለም። እስየረ ባኔን ጀመን ምን ስም እንደምታዩ አንተ ነገር ይሄ አማራ በክልላችን በኩል አካባቢውን ለማለም የበለጠ የቱሪስት መስህብ ለማድረግ ቱሪስቶች የሚሳቡበትን ልዩ ልዩ አገርኞች የሚገኙበትን ይህን ማስታወቂያ ሁሉ ነገር እንደምታውቀው ነገር የክርስቶስ ነገር ክርስቲያን በዓለም ላይ ያሉ ክርስቲያኖች ብዙ ነች። ስለዚህ ረሻ መቼ ግሬ ብኬት ዳበር በያለበት ቦታ ለብዙ ሄድ ይህ ታዲያ ያ ክርስቶስ የሚባለው ግማር መጥቶ ምኛ ጋር ስለ ይህን ሚስጥር ገልጦ የቱሪስት መስህዶት ቱሪስትም በኢትዮጵያ ያለ ቱሪስት ሚኒስቴር በጣም በከፍተኛ ደረጃ በአገር አቀፍም ሆነ የአማራ ቱሪዝም ቢሮ በቀላሉ ሊሰራበት ይገባል። እዚህ ከደረስን በኋላ ምናልባት መማላት የሚገቡ ነገሮች አንዳንድ ነገሮች የእንግዳ መቀበያ ቦታዎች ትንሽ ችግሮች አሉ። አካባቢዎች ምናምን ያው ምዕመኑ መጥቶ በተቻለ መጠን የሚስተናገድ ቤቶች ምናምን ቢኖሩ እንግዳ መቀበያ ቦታዎች ቢኖሩ በጣም ጥሩ ነው። መንገዱ ጠቃሚነትም አለው ጉጅነትም አለው። ጠቃሚነቱ አቅመ ደካሞች አሉ ጉልበት የሌላቸው መንገዶች ይቻሉ ለደግሞ በከተማ አካባቢ ደግሞ ሆኖ ደግሞ የገጠር መንገድ መንቀሳቀስ የማይችሉ አባቶች እናቶች አሉ። እነሱ ጠቃሚነት አለው። እነሱ እዚህ ቢመጡ አንደኛ በተሰጠው ቃል ኪዳን መሰረት እነሱ ይጠቀማሉ። ሁለተኛም ደግሞ መቼም ያለ ቤተክርስቲያን ዛሬ ተጠብቀናል በሚመናን ቸርታለ ሆነ ቸርታም እየሰፋ ሄዳል። አንዱ ነው ወጅነቱ ደግሞ ምንድነው ይጓዳል ምንለው ደግሞ መንገዱ ከሰፋ ዘንድ አሁን ያለው ለጽድቅ ከመይመጣው ይልቅ ነጋዴው ሊያው ምጻተኛው ለማን ነው የሚበዛው ወጅነቱ ይሄን መሰለ ሊቦት የሚመጣሉ ተረቃሉ የሚመናኑ እየተገፈፈናቸው ያሉት ይሄ እንግዲህ ምንድነው የመንገድ ስማት ነጋዴዎችንም ሊያሰፋቸው ይቻለው መንገድ ሊቦችንም ሊያመጣቸው ይቻለው መንገድ ነው ለምጻተኛው ሊበሳፋ ይቻለው በመንገድ ነው። እንግዲህ ወጅነቱ እዚህ ላይ አለ። የቦታው ቅድስና ደግሞ እየተቃረነ ነው ያለ። የቦታ ቅዱስ ቦታ ነው ለስርየተ ኃጢአት የተሰጠ እንጂ ለመነገድ አይደለም። የዚህ ቦታ ንግዱ ምንድነው መንግስተ ሰማያት ሀብቱ የነፍስ ሀብትን የሚገኝበት እንጂ ለስጋ ሀብት አይደለም። ጠይቅሽን ብረከርበይ ባላሽ ተመስተል ማለት ወደዚህ ስመጡ መንገድ እዚህ ሁላችንም እንደምናውቀው መንገድ አልነበረም። መንገድ እየተሰራ ነው ያለው ተጠርቧል። መንገዱ ግን በቂ አይደለም። ለዚህ ቦታ ለዚህ ምዕመን ለዚህ አጠቃላይ እንቅስቃሴ ሊመጥን በሚችል መልኩ መንገድ መስተካከል መቻል አለበት። በዚህ በኩል የፌደራል መንግስት ድርሻ አለ። የክልል መንግስት ደግሞ በክልል መንግስት ጋር የሚሰሩ ስራዎችን እየሰሩ ነው። የዲዛይን ስራ የአርካይ ስራውም እየተሰራ ነው ያለው። ከተጀመረ ቆይቷል። በየአመቱ የተወሰነ ኪሎ ሜትር እየተሰራ ነው ያለው በክልል ደረጃ ያለው። እንደ ፌደራል ደግሞ አጠቃላይ መንገዱን ወደ አስፋልት ኮንክሪት ለማድረግ እንቅስቃሴ እየተደረገ ነው ያለው። ያው በርካታ ፕሮጀክቶች ስላሉ ሀገር እነሱ ፕሮጀክቶችን ጫና ስለሚያስከትል ስለዚህ የተወሰነ መጓተት ይኖራል።
ሰራ ነው የሚሆነው እንደሚሰራ ዓለም እየተገበለን ሶስት ይሄ ህዝባዊ የሆነ ቦታ መንግስታዊ የሆነ ቦታ በጠቅላላ እንደዚህ አለ። በጠቅላላ ኢትዮጵያ ብቻ ሳይሆኑ ከኢትዮጵያ ውጭ ጉዳዩ የሚመለከታቸው ህዝቦች የሚሰበሰቡበት ቦታ መንገድ እንደ ውጭ አገር ቢሆን ኖሮ መንገዱ በአስፋልት በጠጠር ይቅርና በወርቅ እንዲሰራ በተቻለ ነበር። እንግዲህ በጠቅላላ ይሄ ቦታ የእኛ የኢትዮጵያን ሁሉም የታሪክ የቅድስና ሰነዳችን ነው። ይሄ ቦታ ለገሌ ለገሌ የሚባል ሳይሆን የህዝብም የመንግስትም በጠቅላላ የሁሉም ስለሆነ ሁሉም ሊያስብበት ይገባል። እንደ እውነቱ ከሆነ የክልሉ መንግስት መልሼ ተመላልሼ እንደነገርኳቸው እንደ ግል ሳይሆን እንደ ሀገር ይዞታ በማሰብ ጠለቅ ያለ አድርገህ አስበው ለጊዜው መነሻ የሚሆን ቅድም እንደሰማነው 65 ሚሊዮን ብር መድበውለታል። ለዚህ እንዲህ እንዳልኳችሁም ማንኛውም አካል ቢያምንም ባያምንም በእምነቱ ውስጥ ባይሆንም በኢትዮጵያዊነቱ የቅርሱም የታሪኩም ባለቤት ስለሆነ ሁሉም ሊያስብበት እንደሚገባ አምናለሁ። ማሰብበትም እንዳለበት ደግሞ አሳስባለሁ። አማራ ክልል ሬዲዮ ጣቢያ በአሁኑ ሰዓት የሚያደርገው እንቅስቃሴ እጅግ በጣም አኩሪ ስለሆነ ወደፊት እኔ እንጃ ይቅርላ ይቅርታ አድርግልኝና እጅግ ደስ የሚያሰኝ ነገር ነው እና ስለዚህ ጎልማሳ ሚስቱ ንጉስ በመንግስቱ ቀናይ ነው እንደተባለ ሁሉ የምታደርጉት እንቅስቃሴ የሚዳረጉ የልማት እንቅስቃሴ ሁሉ ደስ የሚያሰኝ ስለሆነ ይህንን ተዘዋውራችሁ ማየታችሁ የመንገዱ መሰራት ትልቅ በከፍተኛ ደረጃ በዝቅቱ ስንት ነገር ይህን ስንት ሚሊዮን ገቢ ይገኝበታል፣ 4 ሚሊዮን ነው የተባለ በእናንተ መግለጫ ሰጣችሁበታል። ደስ የሚያሰኝ ስለሆነ በእውነት ሁሉ እግዚአብሔር ይህን ሀገራችን ይባርክ። ክልላችንም እንደ አቻ ክልሎች ልቆ እና ደምቆ ለመያዝ እውነት ጉጉቴ ነው። ሳልሞት መገናኛ ጣቢያ እዚህ ድረስ መጥቶ ይህንን ታሪካዊ ቦታ እጅግ ብዙዎች መገናኛ ሚዲያዎች ላሊበላ፣ አክሱም፣ ቁልቢ እንጂ የሚዘግቡት ግሽላ ያልናቸው ነበር። እናንተ አማራ ቴሌቪዥን ደግሞ ይህን ሁሉ ግል አልፋቸው ስለመጣችሁ እኛም እናመሰግናቸዋል። የግሽን ደግሞ ባለመጠበር በመጠበር እናንተን ይጠብቅ። የእናንተ የሆነ ሁሉ በበረከቱ ይባርክ። ቸሩ አምላካችን ድካማችሁን በጎ ፈቃዳችሁን ስጦታችሁን ትልቁ ሰማዕትነታችሁን ሰላም ይከተላችሁ፣ ሰላም ይምራችሁ። ግሽን ደርቤን ልዩና በጣም አስደናቂ ከሚያደርጉት ነገሮች አንዱ የመግቢያና መውጫ በር አንድ ብቻ መሆኑ ነው። እንደምትመለከቱት ህዝበ ክርስቲያኑ ደርቤ ለመውረድ ሆነ ከግሽን ደርቤ ወደ ታች ለመውረድ የሚጠቀመው ይችን የምትመለከቱትን ብቸኛ በር ብቻ ነው። እንግዲህ 1.3 ሚሊዮን አካባቢ የሚጠሩ
ዝግጅት እዚህ በተለይ ብቻኛ የመጫበር እየወጡ ነው የሚገኙት።